ከዚህ ቀደም መከራ አልነካችሁ? በሽታ አላጠቃችሁ? አላህ ከሞት ደጃፍ አልመለሳችሁ? ያለቀ በመሰለ ህይወት ውስጥ እየኖራችሁ አዲስ የህይወት ተስፋን አላህ አልዘራባችሁ? ትንሽ አልነበርንም? አላህ ከትቢያ አንስቶ የሀብት የጸጋ ማማ ላይ አላስቀመጠምን? መሀይም አልነበርንም? አላህ በእውቀት ጸጋ አልሞላንም? አስታውስ፣ የቲም ነበርክ፣ ማንም የሌለ አላህ ብቻ ነበረ። አላህም አለ አለም የጂድከ የቲመን ፈአዋ። ያ ብቻ አይደለም፣ ወወጀደከ ضالا فهدى። መንገድ ስተህ አልነበርክምን? እኛ ቀጥተኛው መንገድ አልመራህምን? አላሳየንህምን? ይህ ነው ቀጥተኛው መንገድ፣ በዚህ መንገድ ተጓዝ አላልንም? በጨለማው ስንጓዝ የነበረን ህዝቦች ነበርን። አላህ ለቀድ መነ አላሁ ዐለል ሙእሚኒን፣ አላህ ባመኑ ሰዎች ላይ ጸጋውን ሞልቷል። بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. برقت يفا بوطات أمت ውስጥ ነበርን አላሁ ዐዘ ወጀል ከዚህ ይፋ ከወጣት ጨለማና ጥመት አንስቶ ሪሳላውን አሸክሞ በብርሃን መንገድ ላይ የምንጓዝ ሙስሊሞች አደረገን። ይህንን ጸጋ ማን ሰጠን? ወወጀደከ ضالا فهدى። የማትሰግድ የማትጾም በመልካም ስራ ላይ የማትበረታ ሐራምን የማትጠነቀቅ ሰው አልነበርክምን? ጌታን የማታውቅ አልነበርክምን? አልነበርሽምን? አላህ ወወጀደከ ضالا فهدى ወወጀደከ ዓኢለን فأغنى። እልም ያለን ድሃ አልነበርንም? የነጣን የገረጣን ድሆች አልነበርንም? የእውቀት ድሃ፣ የስነ ምግባር ድሃ፣ የዒልም ድሃ፣ የሀብት ድሃ፣ የብዙ ነገሮች ድሃ አልነበርንም? የሞላለት ቅንጣት ጉድለት የማያውቀው ጌታ አላበለጸገምን? አልረዳንምን? ከሀብት ማማ ላይ አላቆናጠጠንም? ከእውቀት ማማ ላይ ሰዎችን አላፈናጠጠም? አላህ እኮ ነው። የእውቀት የገንዘብ የክብር የሁሉም ድሃ ነበረን። አላህ አላቀን፣ በሁሉም ሞላን፣ ከትቢያ አነሳን፣ ባለጸጋ አደረገን። ከመሃይምነት አንስቶ በእውቀት ብርሃን ሞላን።